ቤተሰቦቼ እንዴ ናችሁ እንኳን እንደናመጣችሁ ወደ ዛሬም በአዲስ ቪዲዮ ከተፍ ብያለሁ የዛሬው ቪዲዮያችን ስለ ኒዮ ቅባት ነው ብዙዎቻችሁ ጽፋችሁልኛል ምንድን ነው እንዴት ነው የምንጠቀመው እውነት ፀጉር ያሳድጋሉ ወይ አጠቃቀሙን እስኪ ስለዛ የሆነ ነገር ብቻ ንገሪ እኛ ደግሞ እንደምታውቁት ሪሰርች ማድረግ በጣም ነው የምወደው በተለይ ደግሞ ስለ ፀጉር ነገር ከሆነ ማንም የሚቀድመኝ የለም ካነበብኩት ካየሁት ኢቨን ሪቪው ከተሰጠው ነገር በሙሉ ተነስቼ ለእናንተ ይጠቅማል ያልኩትን ኢንፎርሜሽን እንዳለ ይላ እሺ ውድ ቤተሰቦቼ እንግዲህ መጀመሪያ መጠየቅ ያለብን ኒዮ ፀጉር ያሳድጋል ወይ ያ ፀጉር ያሳድጋል ወይ የሚለውን ነገር ነው አዎ ያሳድጋል ነገር ግን በጣም በውድ ነው ምንገዛው እንደገና ደግሞ ቅባቱን ልክ ስታቆሙ ፀጉራችሁ ያደገው ራሱ ተመልሶ እንትን ይላለ ነበረበት ቦታ ይሄዳል ና ዛሬ በፍጥነት ላሳያቸው የፈለግኩት ቤታችን ባሉ ነገር ስፔሻሊ ደግሞ ኢትዮጵያ ላላችሁ ቶቼ ኢትዮጵያ ሆናችሁ ማግኘት በምችሉት እቃዎች ወይም ቅባቶች እንዴት አርጋችሁ መስራት ትችላላችሁ ውስጡ ምን አለው የሚለውን አብረን እንድናይ እንግዲህ እዚ ሰርች አለው አብራችሁኝ ሆናችሁ እንድታዩት ስጋብዛችኋለው በተለይ ደግሞ ለልጆቻችሁ ለሳሳጸጉር ከፊት ላይ ባዶ ለሚሆን ለወንዶች ራሱ በጣም ቆንጆ ነው እና ለሁላችንም የሚሆን የቅባት አሰራር ነው ማሳያችሁ ቅባታችንን ወደ ትሪትመንትነት ነው የምንለውጠው አብራችን ሆናችሁ እንድታዩ ጋብዣችኋለው መልካም ቆይታ እሺ እንግዲህ ውድ ቤት ሰቦቼ መጀመሪያ የሚያስፈልገን ቤዝ የሚሆነን ቅባት ነው እንግዲህ ቤዝ የምናደርገው ወይም እንደ ዋና ማቀላቀያ ቅባት የምንጠቀምበት እንደየአካባቢያችን እንዳለን እንደምናገኘው ቅባት ይወሰናል ኢትዮጵያ ያላችሁ እህቶቼ ኢትዮጵያ የሚመረቱ ቅባቶችን በዛ ላይ ደግሞ በርካሽ መግዛት የምችሏቸው ነገሮችን አሁን እኔ ከማስታውሰው ዘኒት ጭቃ ቅባትም አለ ቫዝሊንም መጠቀም ትችላላችሁ ና ያላችሁን መጠቀም ትችላላችሁ እንደገና ደግሞ እነዚህም ቅባቶች ኢትዮጵያ እንደሚገኙ አቃለው ግን ለሁሉም ሰው አፎርደብል ላይሆን ስለሚችል ነው ምርጫዎችን የምነግራችሁ እና ከዛ ግን እነዛን ነገሮች አንድ ላይ ካረጋችሁ በኋላ ሌላው ልነግራችሁ የምፈልገው ለፎሮፎር በዛው የሚጠቅም ነገር ውስጡ ማድረግ ትችላላችሁ ውጭ ያላችሁ ይሄ ሰልፈር ኤት ነው እንደዛ ነው መሰለኝ ስሙ አደለም እሱን መጠቀም ትችላላችሁ ኢትዮጵያ ያላችሁ ደግሞ ይህንን ቅባት ማግኘት ማችሉ ደግሞ የጅንጅብል ዘይት መጠቀም ትችላላችሁ የጅንጅብል ዘይት ደግሞ ብዙ ቦታ ታገኙታላችሁ ፋርማሲ ውስጥ ሁሉ ማግኘት ትችላላችሁ እንዲሁም ደግሞ ኢትዮጵያ ቅባትን ፈሳሽ ቅባት ምናምን ይሄ ናራል ነገር የሚሸጡ ድርጅቶች ብዙ እንደተከፈቱ አቅ አለሁ እነሱ ጋር ሄዳችሁ ቅባቱን ገዝታችሁ ለእንደዚህ ቅባት ውስጥ እያቀላቀላችሁ ብትጠቀሙበት ለብዙ ጊዜ ትጠቀማላችሁ እና ያንንም ማድረግ ትችላላችሁ ማለት ነው እና እንግዲህ ኒዮ ቅባት ውስጥ አንደኛው የሚገኘው ነገር የጅንጅብል እንትኑ ሩቱ ነው ማለት ነው ሌላው ደግሞ የምንድን ነው ስሙ አሁን ስሙን ፕሮናውንስ ማድረግ ና ነው ምናምን የሚባላል እና የቅጠል አይነት ነው እና ይሄ ደግሞ በጣም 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 ይጠቅማል ለጸጉር እና በተለይ ደግሞ ጸጉራችን እንዲነቃቀል የሚያደርግ ይሄ ቲ ነው ምናምን የሚባል እንትን አለ የሆርሞን አይነት አለ እና ያ አፌክት እንዳያደርገው ፀጉራችን እንዳይነቃቀል የማድረግ አቅም አለው እና እሱን ቅባት የምታገኙ ከሆነ መጠቀም ትችላላችሁ በተለይ ውጭ ያላችሁ ህቶቼ ይህንን ቅባት አንፈሳሹን የገዛሁት ብዙ ነገር ውስጡ አለ እሱን አድርጌ ነው እኔ እና በአገር ውስጥ ራሱ የምታገኟቸው እነዚህ ፈሳሽ ቅባቶች ለጸጉር ይጠቅማሉ ተብሎ የሚሸጡትን አንድ ላይ በማቀላቀል ማድረግ ትችላላችሁ እና በተለይ ደግሞ እንዳልኳችሁ ያንን ስሙን ይዛችሁ የሚያገኙ ሚኖር ከሆነ ኢትዮጵያ ውስጥ ያንን መጠቀም ትችላላችሁ ስሞቹን የቅባት አይነቶቹን ስሞች ዝርዝሮቹን እዚጋ ጋር አስቀምጥላችኋለሁ እና ስሞቹን በመያዝ በዛ ማድረግ ትችላላችሁ እና ለፎርፎር ለጸጉር ለሚነቃቀል ሌላው ደግሞ ጸጉር ቲን እንዳይሆን ላይክ እንዳይቀጥን የሚያደርግ ጸጉራችን ፍፍት እንዲል የሚያደርጉ ቅባቶችን ፈሳሽ ቅባቶችን ጭቃ ቅባታችን ውስጥ መጨመር እንችላለን እንግዲህ ይህንን ስናደርግ ቅባቶቹ ውስጥ ራሱ እያንዳንዱ ቅባት ጭቃ ቅባቶች የራሳቸውን ንጥረ ነገር ተደርጎባቸውን የሚሰሩት ነገር ግን ምንድን ነው ወጪ ራሱ ይበዛል ብዙ ነገር የሚያደርጉበት ከሆነ ወጪ ስለሚበዛባቸው አንዱ ቅባት ውስጥ ብዙ ንጥረ ነገር አታገኙም እነዚህ ላይ ግን እንደዚህ አቅልጣችሁ በምታደረጉበት ጊዜ ለፎሮፎር የሚጠቅም እንዳልኳችሁ ዝንጅብል ራሱ ለፎሮፎር ይጠቅማል እና እሱን መጠቀም ትችላላችሁ ብቻ ለፎሮፎር ለመነቃቀል ጸጉር እንዳይቀጥን የሚያደርግ እነዚህ እነዚህን ነገሮች አንድ ላይ ሚክስ በማድረግ ከዛ ከጭቃቅባታችን ጋር አንድ ላይ በማድረግ እንትን ማለት እንችላለን እዚህ ጋር ሌላው ያሳየኋችው የፖሊሽ ወይም የጸጉር እንዴት ነው እንዲለሰልስ የምናደረግበት አላደን ምርት እሱን ራሱ ውስጥ በማድረግ ልክ እንደዚህ ጸጉራችሁን ልስ ልስ እንዲያደርግም ማድረግ ትችላላችሁ ና ይሄ በንጥረ ነገር የታጨቀ በጣም ቆንጆ ቅባት ነው የሚሆነውና እዛኛው ላይ ብዙ ብራ አውጥታችሁ የምትገዙትን ይሄንን ቤታችሁ ቀላቀላችሁ በሚያስፈልጋችሁ መጠን አድርጋችሁ ለልጆቻችሁ ፊትፊታቸውን ፀጉሩን ጸጉሩን በደንብ ቅብት ማድረግ ሹሩባ ስሰሯቸው ለሹሩባ መጠቀም ወንዶችም ደግሞ ከታጠባችሁ በኋላ ቆዳችሁንም ጸጉራችሁንም በዚህ ነካ ነካ አድርጎ መጠቀም ጥሩ ነው ብዬ አስባለሁና እስቲ ዛሬ ይሄንን ላጋራችሁ ብዬ ነው ቆይቻለው ስለከነገርኳችሁ ለራሴ የምጠቀመው ቅባት እንደዚህ ሰርቼ ስላችሁ ብዙዎቻችሁ ሼር ብላችሁ ብላችሁኝ ነበር ግን ለመስራት በጣም ጊዜ ስላጠረኝ አሁን ግን ይኸው ይህንን ሰርቼ አቅርቤላችኋለው እኔ ለጸጉሬ ውህዶች ብዙ ጊዜ እንደምጠቀም መቼም ታቃላችሁ ብዙዎቻችሁ ግን ውህድ ከመጠቀምም በላይ ደግሞ ውህድ አሁን ለምሳሌ ሳምንት ሲደርስ በየሳምንቱ እናረጋለን ወይ በየ15 ቀኑ እናረጋለን አደለም ግን ከሱ በላይ ደግሞ ያ ቆይታ ነው የምናረገው ግን በየቀኑ አሁን በዛ በመሀል ያሉት ቀናቶች ላይ ደግሞ የምንጠቀመው ቅባት የምናደርገው ፀጉራችን ነገር በጣም ማተር ያደርጋል እኔ ከረዳይ ነገር እንደዚ አይነት ነገሮችን ሪሰርች በማረግ በማየት በማቀላቀል የማረጋቸው ነገሮች በጣም ረድተውኛል እና እንግዲህ ከጠቀመኝ ነገሮች አንዱን እንግዲህ ላጋራችሁ በማለት ነው እና ብራችሁን ቆጠባችሁ ራሳችሁን ጠብቃችሁ ቆንጆ አርጋችሁ እንትን እንድትሉ ይጠቅማችኋል ማለት ነው እና እዚህ ጋር ድምፅ ቮይስቨር ያደረግኩበት እንግዲህ ሀሳቡን ጠቅለላ አድርጌ ላርግላችሁ ብዬ ነው ቪዲዮውን ስሰራው ረዘመብኝና እና ትንሽ አድርጌ ላርግላችሁ በማለት ነው እና ስለ ፎርጅድ የሆኑ እንዴት መለየት እንችላለን የሚለውን ነው እዚጋ ጋር ማወራቸው የነበረው ዋነኛው ነገር አሁን ለምሳሌ ከውጭ የመጡ ጭቃ ቅባቶችን ብዙ ብር አውጥታችሁ ትገዛላችሁ ግን ችግሩ ምንድን ነው በፎርጅድ ደግሞ ከቻይናም ከምንም ተደርጎ ተሰርቶ ይመጣና ጥቅሙን አናገኝበት ና በተለይ ደግሞ ኢትዮጵያ ላላችሁ ህቶቼ አንደኛው ትልቁ መለየት የምትችሉት ነገር ሽታ ሽታው ላይ የተለየ ሽታ የሚያመጣ አይነት ነገር ከለመዳችሁት ነገር ለየት ያለ ነገር ሲሆንባችሁ አትጠቀሙት ሁሌም ስታንደርድ አለው በተለይ ዩስ የሚመረቱት ነገሮች ስታንደርድ አላቸው ስቲከሩ ምኑ አላደለም ከለሩ ራሱ ሲለይባችሁ ምናምን ያስታውቃል እና እንደገና ደግሞ ዌብሳይት አላቸው ብዙዎቹ እና የቅባቶቹን ስም ዌብሳይት በመግባት ማወቅ ትችላላችሁ ማየት ትችላላቸው የምርት አይነቶቻቸውን ምን አይነት ስቲከር ይጠቀማሉ ምናምን የሚለውን በደንብ ማየት ትችላላችሁ እና አንዳንዴ ይህን ቅባት ተቀብቼ ፎሮፎራ መጣብኝ እንደዚህ ሆነብኝ ስትሉኝ ሰማችኋለሁ እዚህ የሚመረቱት ምናምን ስታንደርድ ያላቸው ናቸው እንደዛ ያው ሜቢ አለርጂ ኖሮባችሁ ካልሆነ በስተቀር እንደዚ አይነት ነገር ሊመጣ አይገባም እና ሽታውም አይሆን ከሆነ እንደገና የማሳከክ ነገር የሚያመጣባችሁ ከሆነ ብቻ የተለየ ለውጥ የምታዩበት ነገር ከሆነ አትጠቀሙት አንዳንዴ እንትናችን ውስጣችን ራሱ ይነግረናል ይ ነገር እውነት አይደለም ብለ የምናየው ነገር አለ እና ከፈት አርጋችሁ ራሱ ስታዩት አንዳንዱ ቅልጥልጥ ያለ ይሆናል ኮንሲስተንሲውን ማምጣት አይችሉም እንደዛ ምርቱም ማለት ነው እንደገና ደግሞ ስትገዙ ፋርማሲ ውስጥ መግዛት በደም ትረስት የምታደርጓቸው እንደዚህ ከውጭ የሚመጡ እቃዎችን የሚረከቡ ሰዎች ጋር ምናምን መግዛት ጥሩ ነው ብዬ አስባለሁ እና ርካሽም ከሆነ ደግሞ ሌላው ችግሩ አንዱ እሱ ነው ማለት ነው አንዳንድ ፈረንጆች ይላሉ ምንድን ነው ጉድ ቱ ምናምን በጣም ማመን የሚያቅት ነገር ስታዩ ዋጋውን ምናምን ቅንስ ብሎ ስታዩ ምናምን ስትጠራጠሩ ውስጣችሁን መኑት ትክክል እንዳልሆነ ማለት ነው ስለዚህ እንትን አትበሉ በተለይ ደግሞ ፀጉር አንዴ ካመለጠ በቃ እንትን ይላል ይቆጫልና ለልጆቻችሁ በተለይ ስትገዙ በጣም ተጠንቅቃችሁ አድርጉ እንዳልኳችሁ ደግሞ እንደዛ ያህል ብዙ አውጥታችሁ መግዛት ማችሉ ከሆነ ደግሞ ዋይናት በቃ ራሳችሁ እንደዛ እንዳልኳችሁ ባዝሊኑንም የአገር ውስጥ የሚመረቱት ምርቶችንም ጭምርምር አርጋችሁ ራሳችሁ መስራት ትችላላችሁ እና እና በቃ ይሄንን ላሳያችሁ በማለት ነው ዛሬ ይሄንን ቪዲዮ ያቀረብኩላችሁ አብራችሁኝ ስለነበራችሁ በጣም አመሰግናለሁ እንደወደዳችሁ ትገምታለሁኝ ጥያቄም ካላችሁ ኮመንት ላይ ያስቀምጡልኝ እንደ ሁሌውም መልካሙን ሁሉም መኝላችኋለሁ በሌላ ቪዲዮ እስከምንገናኝ ድረስ በዚህ ለያችኋለሁ ደና ሆኑልኝ